لا إله إلا الله محمد رسول الله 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 الحمد لله خيرنا ورمتا اسكي راساچنن مرمرن نقطا ከ11 ወር ወንጀል አዙሪት እንውጣ አላህን እንፍራ ገሎ እንደሚቀጣ የመጨረሻው ሂሳብ ቀን ሳትመጣ የመጨረሻው ሂሳብ ቀን ሳትመጣ ምን ወነጀልኩኝ በውሎ ባዳሬ አላህ የሚጠላው ምንድነው ችግሬ ኮርቼ ላላመርጥ ካላህ ፊት ዞሬ ከሱ ላይ ሰወር የደረት ሚስጥሬ እስኪ ማንነቴን ልገላልጠው ዛሬ እድሉን ካገኘው ከተሰጠኝ እድሜ በረመዷን ወር እንድጠቀም ጾሜ በቀንም በሌሊት ስግደት ዱዓ ቆሜ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ ስራዬ እንደ ህልሜ እስኪ 11 ወር ዞር ብዬ ላስበው ልቤ ምን ይሆን ስራ የከሰበው ከማን ጋር ነው የተወሳሰበው ኸይር ነው ሸር ነው አድልቶ የሳበው አኺራው ነው ዱንያው እጅግ ያሳሰበው እስኪ ልበልየውን የው ተጨነቄ ለአላህ ግልጽ አድርጌ ከሰዎች ደብቄ ምን ባህሪ ተጠጋው ከምን ባህሪ ርቄ በጨዋነት ነው ወይ በወንጀል ተክትኬ ለአኺራ የሂሳብ ያሸከምኩት ስንቄ እስኪ ልመርምር በቅድሚያ ገንዘቤ ሀቄ ነው ወይ ሀብቴ የጉልበቴ ላቤ የሰረኩ ነው ወይ ለሀብት ተንገብግቤ ወይስ የካድኩህ አደራ ሰብስቤ ንገረኝ ሳትሆነኝ መከራ ሂሳቤ ያመጣሁ ነው ወይ ሚዛናች በርብሬ ያካበትኩ ነው ወይ ውሸት ከባትሬ ያምታታሁ ነው ወይ ቀጥዬ አሳትሬ ያታለልኩ ነው ወይ አቅጥኛ ወፍሬ እስኪ አመጣጥህን ተርክልኝ ብሬ እስኪ አመጣጥህን ተርክልኝ ብሬ لا إله إلا الله محمد رسول الله لا إله إلا الله محمد رسول الله እስኪ ልጠይቅ መዘዘኛ ሆዴ የዳይ መነሻ አንተ አይደለህ እንዴ አላህን ከድቼ ለሰው ማጎብደዴ ጨዋነት ርቄ ወንጀል መላመዴ ላንተው ነበር እኮ ስርቆት መገደዴ ላንተው ነበር እኮ ስርቆት መገደዴ እስኪ ይኸው አሁን ኑርልኝ እንዳቅምህ አላህ የጠላውን ከልክዬ ላክርምህ በቶባ በጸጸት ዛሬ ልኮርምትህ ቻል አርግልኝ አብሽር ታገሳ ይግረምህ ሞት ለሌለው ጀነት ብዬ ልለጉምህ ሞት ለሌለው ጀነት ብዬ ልለጉምህ አንተ መከረኛው ተጠየቅ እስኪ እጄ ስንቱን ጎረስኩብህ ከስንቱ ላይ ክጄ ስንቱን አስለቀስኩት የላቡን ወስጄ ስንቱን ጻፍኩ ፈረምኩ ለጥቅማ ጎብድጄ ስንቱን ለመንኩብህ ክብሬን አዋርጄ ስንቱን ለመንኩብህ ክብሬን አዋርጄ ስንት ነፍስ አጠቃሁ በወንጀል ሰንዝሬ ስንት አጠቃሁብህ በክፋት የጭሬ ስንት ዘረፍኩብህ በጥቅም